are an atheist. Fine. I would like to congratulate you. ወንድሜ በፈጣሪ መኖር አታምንም? አቲስት ነህ? እንኳን ደስ ያለልህ ፈልጋለሁ። You'd like to what? ምን ልትለኝ ትፈልጋለህ? እንኳን ደስ ያለልህ ፈልጋለሁ። ለምን እንደሆነ ስታውቃለህ? ለምን? እንኳን ደስ ያለህ የምልብህ ምክንያቱ ሌሎቹ ሰዎች ሁሉ በጭፍን ነው የሚከተሉት። አባቱ ክርስቲያን ከሆነ ልጁም ክርስቲያን ይሆናል። ወላጆቹ ሂንዱ ከሆኑ ልጁም ሂንዱ ይሆናል። ብዙዎቹም ሙስሊም የሚሆኑት ወላጆቻቸው ሙስሊም ስለሆኑ ነው። አንተ ግን እያሰብክ ነው። አባትህ በፈጣሪ አለማመኑን አላውቅም። አባትህ በፈጣሪ መኖር አያምንም? No. አይ ያምናል። ጥሩ። ስለዚህ እያሰብክ ነው። የዚህ አይነት ሰዎች ናቸው አያሉ ጌታን አምልከው ወድቀው የሚሰበሩት። አንተን እንኳን ደስ ያለህ የምልበት ምክንያቱም አንተ የእስላማዊውን ሸሃዳ የመጀመሪያ ክፍል የሆነውን ላኢላሃ ስላልክ ነው። አምላክ የለም ብለሃል። ግማሹን ከልማ ቀድመህ ብለሃል። ቀጥለህ የምትለውን ክፍል አውቀዋለሁ። እነርሱ ሙሉውን ከልማ ብለዋል። አሁን አንተ ግማሽ ሙስሊም ነህ። ኤቲስት ወይም በፈጣሪ መኖር የማያምን ሰው ማለት ግማሽ ከልማ ማለት ነው። ታውቃለህ፣ ላኢላሃ አሁን ማድረግ የቀረኝ ብቸኛ ነገር ኢላላህ ወይም ከአላህ በስተቀር ማስባል ነው። እርሱን ደግሞ አደርገዋለሁ ኢንሻአላህ። እንኳን ደስ አለህ የምልብህ ምክንያቱም በተሳሳተ አምላክ ከሚያምኑ ሌሎች ሰዎች ጋር ባለመስማማትህ ነው። መጀመሪያ እነርሱ የሚያመልኩት አምላክ የተሳሳተ መሆኑን ለማሳመን ግማሹን ጊዜን ማሳለፍ ይኖርብኛል። አንተ ግን መጀመሪያውንም አምላክ ባለመኖሩ ላይ ተስማምተሃል። ስለዚህ ማድረግ ያለብኝ ብቸኛው ነገር ስለ አላህ ለአንተ ማረጋገጥ ብቻ ነው። ይህንንም ኢንሻአላህ አደርገዋለሁ። ወንድሜ አንድ የተገዛ መሳሪያ አለ ብለህ አስብ። ይህ መሳሪያም ፊትህ ቀረበልህ። ይህን መሳሪያ በዓለም ላይ ያለ ማንም ሰው አይቶት አያውቅም። የፊትህ የመጣውን መሳሪያ የትኛውም የሰው ልጅ ከዚህ ቀደም አይቶት አያውቅም። የዚህን መሳሪያ አሰራር ሊነግርህ የሚችል የመጀመሪያው ሰው ማን ነው የሚል ጥያቄ ብጠይቅህ ማን ነው ትላለህ? ይህን ንግግር ከዚህ ቀደም ሰምቼዋለሁ። የመሳሪያው ፈጣሪ ነው። ፈጣሪው ነው። ስለዚህ የዛ መሳሪያ ፈጣሪ ነው የመሳሪያውን አሰራር ሊነግርህ የሚችለው የመጀመሪያው ሰው። ፈጣሪው፣ አምራቹ፣ ፈልሳፊው ወይም ሰሪውም ልትለው ትችላለህ። ምንም ብለህ ብትጠራው ከሞላ ጎደል ተመሳሳይ ፍች ነው ያላቸው። አሁን ደግሞ አንድ ሌላ ጥያቄ ልጠይቅህ። ይህ ፍጥረተ ዓለም ወደ መኖር እንዴት መጣ? ፍጥረተ ዓለሙ ወደ መኖር እንዴት መጣ? How did the universe come into existence? You are going to now mention the Big Bang and all. No, I'm asking. አሁን ስለ አብይ ፍንዳታው ቢግ ባንግ ንድፈ ሐሳብ ልታወራ ነው አይደል? Asking you. Yeah. Don't tell me what I'm going to mention. Well, I want to know what if, what the if you No, you are አይ እየጠየቅኩ ነው። እኔ ስለምገልጸው ነገር አትንገረኝ። እኔ ማወቅ የፈለግኩት በአንተ ዕውቀት መሰረት እንድትነግረኝ ነው። Actually heard this speech before. I'm actually a good fan of yours, you know that. MashaAllah, you're a good fan. Good fan, theoretical or practical? If you're a practical fan, you will follow. If I'm wrong, you correct me. If I'm right, you join me. No, I only want to call you. ይህን ንግግር ከዚህ ቀደም ሰምቼዋለሁ። በእውነቱ ጥሩ አድናቂህም ነኝ። ይህን ታውቃለህ? ማሻአላህ፣ ጥሩ አድናቂ ነህ። ጥሩ አድናቂ የሆንከው በወሬ ነው ወይስ በተግባር? በተግባር አድናቂ ከሆንክ ትከተለኛለህ። ከተሳሳትኩም ታርመኛለህ። ትክክል ከሆንኩ ደግሞ ትቀላቀለኛለህ። Join me. No, I only learned about you about 2 weeks back, actually. በእውነቱ ስላንተ ያወቅኩት ከሁለት ሳምንታት በፊት ነው። በሁለት ሳምንት ነው የኔ ትልቅ አድናቂ የሆንከው። ማሻአላ፣ ይህም በመስማቴ በጣም ደስተኛ ነኝ። በሁለት ሳምንት ጊዜ ውስጥ ስለ እኔ ያውቀሃል። ስለዚህ ይህ ማለት ስለ ፍጥረቱ፣ ስለ ቢግ ባንክ በቅርቡ እኛ ስላወቅነውና ቁርአን ከ1400 ዓመታት በፊት በሱራ አንቢያ በምዕራፍ 21 በአንቀጽ 30 ላይ ስለጠቀሰው አወለም የለ ለዚነ ከፈሩ አንደ ስለ አንቀጾቹ አላውቅም፣ ግን ስለዛ ታውቃለህ። አሁን በተመሳሳይ ሁኔታ መሬት ክብ መሆኗንም አናውቅም ነበረ። በቅርቡ ነው የደረስንበት። ቁርአን ከ1400 ዓመታት በፊት በሱራ ናዚያት በምዕራፍ 79 በአንቀጽ 30 ላይ ጠቅሷል። መጀመሪያ ላይም የጨረቃ ብርሃን የራሷ ብርሃን ነበር የሚመስለን።
ቁርአን ከ1400 ዓመታት በፊት የጨረቃ ብርሃን የራሱ ብርሃን ሳይሆን የተንጸባረቀ ብርሃን መሆኑን እኛ በቅርቡ ያወቅነውን እውነት ነግሮናል። ይህንን ማን ሊገልጸው ይችላል? ስለ ባዮሎጂ ወይም ስነ ህይወት ቁርአን ይናገራል? ስለ ውሃ ዑደት ትምህርት ቤት ስለተማርከው፣ ስለ ስነ ጽንስ፣ ስለ ዘረመል ቁርአን ስለ ሁሉም ይናገራል? የኔ ጥያቄ እነዚህን ሁሉ ነገሮች በቁርአን ውስጥ ማን ሊጠቅስ ይችላል የሚል ነው። ይህንንም ከሰማህ መልሱንም ታውቃለህ ማለት ነው። ይህንን በቁርአን ውስጥ ማን ሊገልጸው ይችላል? መልሱ ተመሳሳይ ነው። The creator. Who has mentioned in the Quran, we call it Allah. Fatariw. በቁርአን ውስጥ የተገለጸው ይህ ፈጣሪ እኛ አላህ ብለን እንጠራዋለን። ስለዚህ ይህ ማለት አንተ በፈጣሪ ታምናለህ ማለት ነው። ይህንን በቁርአን ላይ ማን ሊገልጸው ይችላል? ፈጣሪው፣ የሰው ልጆችን የፈጠረው ፈጣሪ፣ ይህን ሁሉ ፍጥረተ ዓለም የፈጠረው ሰው፣ ይህን ሁሉ የጻፈው የሰው ልጅ ሊሆን አይችልም። አሁን በዚህ ፈጣሪ ታምናለህ? Do you believe in a creator? Well, there are different perspectives. You see, a person. የተለያዩ አተያዮች አሉ። Perspective will discuss later on. ስለ አተያዮቹ ሌላ ጊዜ እንወያያለን። Science, or you can think about God. Now the debate is which to follow. ስለ ሳይንስም ስለ ፈጣሪ አምላክም ማሰብ ትችላለህ። አሁን ክርክሩ የቱን ትከተላለህ የሚለው ነው። ሁለቱንም መከተል እንችላለን። በሁለቱም አምናለሁ። እኔ የሳይንስ ተማሪም ነኝ፣ በፈጣሪ አማኝም ነኝ። My opening question stated what I asked about terrorism. I believe you also know those are certain facts that brother, we'll come to terrorism later on. Yeah. Wait, we are talking about brother, that. Brother, why brother, I don't brother, believe. Brother, wait. You asked me direct question. በመክፈቻ ጥያቄ ላይ እንደገለጽኩ ስለ ሽብርተኝነት የጠየቅኩት አንተም እንደምታውቀው አምናለሁ። እነዚያ የተጨበጡ ሐቆች ወንድሜ፣ ስለ ሽብርተኝነቱ በኋላ እንመጣለን። የማላምንበትን ምክንያት እየነገርኩ እኮ ነው። ወንድሜ ቆይ፣ ቀጥተኛ ጥያቄ ጠየቀኝ። ስለ አጥፍቶ መጥፋት፣ ንጹሃኖችን ስለ መግደል ጠየቀኝ። እኔም ስህተት ነው አልኩ። እንደዛ በማለት ቀጥተኛ መልስ ሰጥቻለሁ። አሁን እኔም ቀጥተኛ ጥያቄ እየጠየቅኩ ነው። ቀጥተኛ መልስ ስጠኝ። ጠየቀኝ፣ በመልሴም ደስተኛ ሆነህ ነበረ። ዙሪያውን መሄድ አያስፈልግም። ቀጥተኛ ጥያቄ እየጠየቅኩ ነው። በፈጣሪ ካመንክ ለምን ታዲያ ፈጣሪን አትቀበልም? በቀጥታ እየጠየቅኩ ነው። በ30,000 ሰዎች ፊት ቀጥተኛ ጥያቄ ጠየቀኝ፣ ቀጥተኛ መልስ ሰጥቻለሁ። እኔም ቀጥተኛ ጥያቄ ጠይቄሃለሁ። በፈጣሪ አላምንም አልከኝ፣ እንኳን ደስ ያለ አልኩ። አሁን ደግሞ ቁርአንን የጻፈው ፈጣሪ መሆኑን አረጋገጥኩልህ። አሁን ታዲያ የምጠይቅህ ለምን በፈጣሪ አታምንም በማለት ነው። ክሬተር ኦፍ ዘ ቁርአን ናው አይ ኤም አስኪንግ ዘ ኳስቸን ዋይ ዶንት ዩ ቢሊቭ ኢን ዘ ክሬተር አይ ዲድንት ሴይ ዛት አይ ቢሊቭ ኢን ዘ ክሬተር በፈጣሪ አምናለሁ አላልኩም። That I believe in the creator. No, I was just mimicking your speech. Oh, I didn't. Brother, I didn't ask you to come here to mimic me, please. ንግግርህን እያስመሰልኩ ብቻ ነበር ወንድሜ። እኔን ለማስመሰል ወዲህ እንድትመጣ እኮ አልጠየቅኩም። እባክህ ናና እኔን አስመስል ብያለሁ። ማን ነው የጻፈው ብዬ ስጠይቅህ አንተም ፈጣሪ ነው ብለኸኛል። እኔ አላልኩም። እኔ እንደዛ ብያለሁ? አይ ግን በንግግሬ ውስጥ እንኳን እንደዛ አላልኩም። እንደዛ ብለሃል። እኔ አይደለሁም ያልኩት፣ ጠያቂው ነው የሚለው እንደዛ። ይህ ማለት ንግግሮችን በትክክል አላየህም ማለት ነው። ልክ አንተ ጋር አሁን እንደማደርገው በፈጣሪ መኖር የማያምነውን ሰው ስጠይቀው መልሱን እርሱ ይሰጣል እንጂ እኔ አይደለሁም። ይህ ማለት ንግግሬን በትክክል አላየህም ማለት ነው። እንዳንተ ላለ ሰው ጥያቄውን እኔ አቀርባለሁ፣ መልሱን እርሱ ይሰጣል። አሁን አንተ መልሱን እንደሰጠኸው ማለት ነው። እኔን እንድታስመስል ነው የጠየቅኩ ወይስ ከልብ መልስ እንድትሰጠኝ ነው የጠየቅኩ? ይህ ማለት ሐቀኛ ሰው አይደለህም ማለት ነው። ጥያቄ ጠይቀኸኛል ወንድሜ፣ በቀጥታ መልስ ሰጥቻለሁ ከልቤ አይደል? ጥያቄ እየጠየቅኩ ነበረ፣ መልሱን ሰጠ። አሁን ደግሞ አንተን እያስመሰልኩ ነው ትለኛለህ። So that means you are not a very truthful person, huh? You asked me a question, brother. I gave answer directly from my heart, correct? Yeah. I am asking a question, you gave the answer, now you're saying that I'm mimicking. Okay, if I say the creator is what you want to hear, now... No, what I'm... ...tari unu ulbalilya, yan kohone mesmati mitfallegu. Now... No, what I want to hear... No. Listen, hypothetically here... Not hypothetically. Ay, yani mesmati mitfallegu aydellem. Ay, kamala mitanzar maydellem. If we say that I agree to the creator, now,
what if I say that I agree to the creator of what was written, but I don't believe what was written justifies everything? በፈጣሪ ተስማማሁ እንበል። በተጻፈው ፈጣሪ ተስማማው ብንል ያላሳመነኝ ነገር የተጻፈው ነገር ሁሉንም ነገር ያረጋግጣል ምክንያታዊ ያደርጋል የሚለው ነው። ስድስት ዑነታዎችን ነግረኛል። Correct. Very good. You're telling me six things, but there's a lot in life that's not written. Tickle. Betam turu. Koi. Siddis nagaruchin nagrainyal. Nagar gin bazzayal titafu barkata nagaruch gin bahiwat wustallu. Dahna, koi. Sila maris sabati masasalut. Sila charak abrahan sit nagrainya pere. Betam turu. Wendimmi yemmilaw bifatari yamnal. Gin kullum nagar bazzayal lamnu. Wendimmi yimas ahaf. ይህ ቁርአን የሳይንስ መጽሐፍ አይደለም። ሳይንስ SCIENCE it's a book of signs SIGNS it's a book of ayats SCIENCE ይልቁንም የመልእክቶች መጽሐፍ ነው ወይም በእንግሊዘኛ ሳይን SIGNS የአያት መጽሐፍ ነው። ከ6000 በላይ ምልክቶች ከ6000 በላይ አያቶች በቁርአን ውስጥ ያሉ ሲሆን ከነዚህ ውስጥም ከሺ በላይ የሚሆኑት ስለ ሳይንስ የሚያወሩ ናቸው። ይህ የሳይንስ መጽሐፍ አይደለም። 2 + 2 እኩል ይሆናል 4 የሚለው በዛል ተጻፈም። ነገር ግን ውበቱ ያለው የተጻፈው ነገር እኛ የማናውቅ መሆናችን ላይ ነው። የተጻፈውን የሰው ልጆች ያውቁም ነበር። ይህ ማለት ፈጣሪው ነው የጻፈው ማለት ነው። ስለ ሳይንስ ያለውን ነገር ሁሉ ቢይዝ ኖሮማ የዓለም የንግድ ማዕከል ህንፃን የሚያህል ግዙፍ መጽሐፍ ይሆን ነበር። ወይም በዛሬ ጊዜ የዓለማችን ረጅሙን ህንፃ የዱባዩን ቡርጅ ኸሊፋ ያክል ነበር። የሳይንስ መጽሐፍ አይደለም ወንድሜ፣ እባክህን በስተታት ረዳ። ይህ የአምላክ ቃል መሆኑን ይህ የፈጣሪ ቃል መሆኑን ለሳይንቲስቶች ለማረጋገጥ ሲባል ይቀርበ ነው። ይህን ውድቅ ለማድረግ ከቁርአን ውስጥ ስተትን ፈልገህ ማውጣት ይኖርብሃል። ቁርአን በሱራ ኒሳ በምዕራፍ 4 ባንቀጽ 82 ላይ እንዲህ ይላል። Chapter 4 verse number 2 afala yatadabburuna alquran walau kana min indigari la lawajudu fi ikhtilafan kaseera. Do they not consider the quran with care? Had it been from anyone besides allah, there would have been contradictions in it, there would have been mistakes in it. So for you to disprove the quran to be the word of allah, astanatunum min kallah lila zand banabara nuru bersust bizun malayat baganyu nabara ilal. ስለዚህ አንተ ቁርአን የአላህ ቃል መሆኑን ውድቅ ለማድረግ ስተቶችን ማውጣት አለብህ። ለዛ ነው እኔም ኑና ከቁርአን ውስጥ ስተታውጡ የምለው። ለምን? ስተት ከሆነ እተወዋለሁ፣ ትክክል ከሆነ ደግሞ አንተ ትቀላቀለኛለህ። ሁለት እንጂ አንድ መንገድ አይደለም ያለው። It's a two way not one way. But how old is the Quran? I don't exactly know. How old? ግን የቁርአን እድሜው ምን ያህል ነው? በትክክል እርሱን አላውቅም። The Quran is approximately 1400 years old. Okay. Quran በግምት 1400 ዓመታት እድሜ ያለው። Okay, and how long have human beings existed in this planet? እሺ የሰው ልጅስ በዚህ ፕላኔት ላይ መኖር ከጀመረ ምን ያህል ጊዜ ሆነው? Human beings in millions of years. Millions of years. የሰው ልጅ ሚሊዮን ዓመታቶች። I'm not challenging you. Don't get this wrong. I've just No, I like people challenging me. ሚሊዮን ዓመታቶች። እየተፈታተንኩ አይደለም። በስተት እንዳትወስደው። አይ የሚፈታተኑኝን ሰዎች ወዳለሁ። ቻሌንጅ የሚያደርጉኝን ሰዎች ወዳለሁ። እሺ ፈተና የምትወድ ከሆነ እንግዳውስ እርሱን እርምጃ ወስዳለሁ። I believe Christianity is older than Islam. No, you're wrong. ክርስትና ከእስልምና በላይ እድሜ ያለው ይመስለኛል። አይ ተሳስተሃል። ክርስትና ከእስልምና በላይ እድሜ የለውም። ኢስላም ከጥንት ጀምሮ የነበረ ሃይማኖት ነው። የሰው ልጅ እግሩ መሬት ከረገጠበት ጊዜ አንስቶ የነበረ ሃይማኖት ነው። ከመጀመሪያው የሰው ልጅ ጊዜ አንስቶ በዛ ነበረ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውና የመደምደሚያው መልእክተኛ ናቸው። ከ1400 ዓመታት በፊት ነው የመጡት። የመጨረሻው መልእክተኛ ናቸው። ቁርአንም የመጨረሻው ራእይ ነው። የመጀመሪያው ራእይ አይደለም። ይህ የመጨረሻው ኪዳን ነው እንጂ እስላምማ ከጥንት ጀምሮ የነበረ ሃይማኖት ነው። ኢሳ አለይሂ ሰላም ወይም ኢየሱስ ክርስቶስ በቁርአን መሰረት ሙስሊም ነበር። አብርሃም በቁርአን መሰረት ሙስሊም ነበር። በሁሉም ላይ ያአላህ ሰላም ይሁን። ስለዚህ እስላም ማለት ፍቃድን ለሃያሉ ጌታ አሳልፎ በመስጠት የሚገኝ ሰላም ማለት ነው። ከጥንት ጀምሮ ያለ ሃይማኖት ነው። Okay, so getting to the point, I asked you the time scale that the Quran has existed and the time scale of human beings. After you Not time scale of Quran, Islam is there since time immemorial. No, of the Quran. ስለዚህ ወደ ነጥቡ ስመጣ ቁርአን የነበረበት የጊዜ ተመንና የሰው ልጅ በምድር ላይ የኖረበት የጊዜ ተመን
the time scale of human beings. After you not time scale of Quran. Islam is there since time immemorial. Yeah, no, of the Quran, the book. Ya Quran ye gize temen yemibal yellem. Islam katint jemro yenebere haymanotnu. አይ እሱን ሳይሆን ቁርአንን ማለቴ ነው ቅዱሱን መጽሐፍ እስላምን ማለቴ አይደለም እስላም ከጥንት ጀምሮ የነበረ ነው ማለት እንችላለን ግን ቁርአን ለምን በኋላ ወደ ምድር ተላከ very good በጣም ጥሩ እናም ሌላው ልጠይቀህ የምፈልገው ሁልጊዜ ማወቅ የምፈልገው ነገር አለ እርሱም የዳርዊን የዝግመተ ለውጥ ንድፈ ሐሳብ ነው በርሱ ላይ ብዙ አነጋጋሪ ነገሮች እንዳሉ አውቃለሁ ግን በዝግመተ ለውጥ ታምናለህ ወይስ የሰው ልጅ በቀጥታ ነው መሬት ላይ የተቀመጠው ብለህ ነው የምታምነው ስለጦጣ የሚባለው ነገር ሁሉ ሳይንስ የሰው ልጅ ከጦጣ የመጣ መሆኑን አረጋግጧል አንተስ በዚህ ተስማማለህ two questions do you believe in Darwin's theory science has proved that human beings have been evolved from ape do you believe that human beings are placed and second question why was Quran revealed 14 years back why not before two questions ወንድሜ ሁለት ጥያቄዎችን ጠይቋል ይቅርታ አድርግልኝ ስለርሱ ምንም ችግር የለም ሁለት ጥያቄ ጠይቋል አንዱ በዳርዊን የዝግመተ ለውጥ ጽንሰ ሐሳብ ታምናለህ ወይ የሚል ነው የሰው ልጆች ከጦጣ መምጣታቸውን ሳይንስ አረጋግጧልም ብሏል ወይስ የሰው ልጆች ምድር ላይ እንዲሁ ነው የተቀመጡት ብለህ ነው የምታምነው የሚል ጥያቄም ጠይቋል ሁለተኛ ጥያቄው ቁርአን ለምን ከ1400 ዓመታት በፊት ተገለጠ ለምን ቀደም ብሎ አልወረደም ይላል ሁለት ጥያቄ በጥያቄ ላይ ርማት መስጠትን በተመለከተ የሰው ልጆች ከጦጣ መምጣታቸውን ሳይንስ አላረጋግጥም የዳርዊን ጽንሰ ሐሳብ እንጂ የዳርዊን ሐቅ አይደለም ንድፈ ሐሳብ ነው በዛሬ ጊዜ በመድር ላይ የዝግመተ ለውጥ ሐቅ የሚል መጽሐፍ የለም ንድፈ ሐሳብ ነው የሰው ልጆች አመጣጥ ሐቅ የሚል መጽሐፍ የለም ንድፈ ሐሳብ ነው እናም ለመረጃ ያህል ዳርዊን ራሱ በንድፈ ሐሳቡ ላይ የጎደለ ማያያዣ እንዳለ ተናግሯል መጽሐፉን ካነበብክ ዘ ኦሪጂን ኦፍ ስፒሺስ ወይም የዝርያዎች አመጣጥ የሚለውን መጽሐፉን ካነበብክ በመጽሐፉ ላይ እንዲህ ሲል ጽፏል HMS ቢግል በሚል መርከብ ላይ ወጥቶ ካላትሮፒስ ወደሚባል ደሴት አቀና በዛም ወፎች በመንቃራቸው ቀዳዳ ሲያበጁ አየ በመንቃራቸው ወክተው በሚያበጁት ቀዳዳ መሰረት የወፎቹ መንቃር አጭርና ረጅም ይሆናል በዚህ አስተውሎቱ ላይ ተመስርቶ የተፈጥሮ ምርጫ የሚል ንድፈ ሐሳብን ማቀንቀን ጀመረ ለጓደኛው ለቶማስ ቶምሰንም በ1861 ደብዳቤ ጽፎ ለዝግመተ ለውጥ ንድፈ ሐሳቤ ምንም ማረጋገጫ አላገኘሁም ነገር ግን ለስነ ጽንስና ለዘረመል ጥናት መልስ ለመስጠት ስለሚረዳኝ ነው የማቀነቅንበት ምክንያቴ ብሎታል ምንም ማስረጃ አልነበረውም ለዛ ነው ትምህርት ቤት እያለው ስንቀላለድ በዳርዊን ዘመን ብትገኝ ኖሮ ዳርዊን ትክክል መሆኑ ይረጋገጥ ነበር በማለት ጓደኛዬን ጦጣ ዝንጀሮ ብዬ ለማሾፍ እሞክር የነበረው የጎደሉ ማያያዣዎች ነበሩ በተጨማሪም በዛሬ ጊዜ ያሉት ሶስቱ የሰው ልጅ ደረጃዎች ሳይንስ ካደገ በኋላ የምናገኛቸው የመጀመሪያው ደረጃ አስቶፖሊገስ ወይም የበረዶ ሰው እንደሚባል ሁለተኛው ደረጃ የኒያንደርታል ሰው እንደሚባልና ቀጣዩ ደግሞ ክሮማግኖን እንደሚባል ያወቅነው ዛሬ በመናውቃቸው በእነዚህ የሰው ልጅ ደረጃዎች መሃል ምንም የሚገናኝ መስመር የለም ዳርዊን ባላቸው አንዳንድ ነገሮች ህይወት የመጣው ከውሃ ነው እንደሚለው ባለው እኔም እስማማለሁ ቁርአንም እንደዛ ነው የሚለው በሱራ አንቢያ በምዕራፍ 21 በአንቀጽ 30 ላይ ህያው የሆነንም ነገር ሁሉ ከውሃ ፈጠርን ይላል በዚያም ይላል ነገር ግን ከአንድ ዝርያ ወደ ሌላ ዝርያ ነው ያደግነው የሚለው መላምት ነው በሞለኪላር ባዮሎጂስቱ ሃንሰን ክሬግ ንግግር መሰረት ከጦጣ በዝግመተ ለውጥ ነው የመጣ ነው ብሎ ማለት ምናብን ፈር እንዲለቅ ማድረግ ነው ብሏል እርሱ እውነት ቢሆን ኖሮ ዛሬ በዝንጀሮና በሰው ልጆች መሃል ያለ ፍጥረት ማግኘት በቻልን ነበር ይሄን የምታገኘው በግሪክ አፈ ታሪክ ላይ ብቻ ነው በየትኛውም የዓለም ክፍል የዝንጀሮ ሰው አታገኝም ታገኛለህ የለም ታዲያ ዝግመተ ለውጥ አሁን ያቆመ ይመስልሃል መላምት ነው በዛሬ ጊዜ ያሉ ብዙዎቹ ሳይንቲስቶች በዚያ ይስማሙ በጣም ትንሽ እዚህ ግባ የማይባል ፐርሰንት ያላቸው ብቻ በዳርዊን ጽንሰ ሐሳብ የሚያምኑ አብዛኞቹ ሳይንቲስቶች የዳርዊን ንድፈ ሐሳብን ውድቅ አድርገውታል የሳይንስ ዕውቀት እንዳልዘመነ ተረድቻለሁ ወንድሜ ግን ዶክተር ናይክ but wait you asking me a question I'm replying then we have to give chance to others you have already asked 5-6 questions ቆይ ጥያቄ ጠይቀህኝ መልስ እየሰጠሁ ነው ሌሎቹም እድል መስጠት አለብን ኮዲዮ 5 እና 6 ጥያቄዎችን ጠይቃል
ፍትሃዊ እናደርገው እንጂ በጥያቄ እየተዝናና ስለመሰለኝ እኮ ነው። እየተዝናናው ነው። አንተን ከማዝናናትን ባሻገር ሌሎቹንም ማዝናናት ይኖርብኛል። ሌሎች ሙስሊም ያልሆኑ ሰዎች ጥያቄያቸውን ከጨረሱ በኋላ መመለስ ትችላለህ። ስለዚህ የምንገነዘበው ነገር የዳርዊን ንድፈ ሐሳብ ወንድሜ የሳይንስ እውቀት ደካማ ነው። እኛ የመጀመሪያዎቹ የሰው ልጆች አዳምና ሔዋን ናቸው ነው የምንለው። ቁርአን የሚለውም ይሄን ነው። በተጨማሪ ሁለተኛውን ጥያቄህን በተመለከተ ጥያቄ መመለስ አለብኝ። ሁለተኛውን ጥያቄህን ሳልመልስ ሶስተኛ ጥያቄ ማቅረብ ትፈልጋለህ? The other non-Muslim brothers, if all non-Muslim get welcome back to you. So what we realize, Darwin's theory, brother, your knowledge on science is weak. We say Adam and Eve were the first human beings. That's what the Quran says. Furthermore, regarding your second question. Okay. I have to answer your question. Yeah. I have not answered second question, you want to put the third question. ይህ ማለት እያዳመጥከኝ አይደለም ማለት ነው። ወይም ቀደም ብለህ የጠየቅካቸውን ሁለቱን ጥያቄዎች ረስተሃቸዋል። አይ አይ፣ ጥያቄ ጠይቄያለሁ። ጥሩ ጥያቄ ነህ ማለት ነው። አሁን የጠየቅከው ጥያቄ ለምን ቁርአን ከ1400 ዓመታት በፊት ተገለጠ የሚል ነው። ለምን ቀደም ብሎ አልወረደም? ታውቃለህ፣ ልጄ ዶክተር መሆን ይፈልጋል። እንዲህ ይለኛል፣ አባቴ አባ፣ ለምን ትምህርት ቤትና ኮሌጅ ታስገባኛለህ? ለምን በቀጥታ የሕክምና ኮሌጅ አታስገባኝም? ይለኛል። እኔም የኔ ልጅ መጀመሪያ አጸደ ሕፃናት መግባት አለብህ፣ ከዛ ወደ መጀመሪያ ደረጃ፣ ከዛ ወደ ሁለተኛ ደረጃ ትምህርት ቤት ትገባለህ፣ ከዛ በኋላ ወደ ኮሌጅ ገብተህ ቀጥለህ ወደ ሕክምና ኮሌጅ ነው የምትገባው እለዋለሁ። በቀጥታ ወደ ሕክምና ኮሌጅ ላስገባው አልችልም። ለምን? መሰረታዊያኖቹን ማወቅ ስለሚገባው። በተመሳሳይ ሁኔታ ኃያሉ ጌታ ፈጣሪያችን ነው። ሌሎች ራእዮችን ሲልክ ነበረ። ኃያሉ ጌታ ፈጣሪያችን ከ1400 ዓመታት በፊት የሰው ልጆች ይህን መልእክት ለመረዳት የሚችሉበት ጊዜ መሆኑን ባሰበ ጊዜ አወረደው። እርሱ ፈጣሪያችን ነው። ካንተና ከእኔ የተሻለ ያውቃል። ከ1400 ዓመታት በፊት የመጨረሻውን መልእክቱን ቁርአንን ለመጨረሻውና ለመደምደሚያው መልእክተኛው ለሙሐመድ ሰለላሁ ዐለይሂ ወሰለም አወረደው። ይህም በቁርአን ላይ በሱራ ማኢዳ በምዕራፍ 5 በአንቀጽ 3 ላይ እንዲህ ሲል ተገልጿል። ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ ይላል። ከዚህ በኋላ ምንም አዲስ ነገር በኢስላም መሠረታዊያኖች ላይ ሊጨመር አይችልም፣ ምንም ነገርም ሊቀነስ አይችልም። ይሄው ነው። ኃያሉ ጌታ የቁርአንን መልእክት መቼ መረዳት እንደምንችል ያውቃል። ይህም ለመጨረሻው መልእክተኛ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላከ የመጨረሻው ኪዳን ነው። ከዚህ በኋላ የሚመጣም ሌላ መልእክተኛ የለም። ይህ ለጥያቄ መልስ እንደሚሆን ተስፋ አደርጋለሁ። የኔ አድናቂ ከመሆን ባሻገርም ትምህርቴንም እንደምትቀበል ተስፋ አደርጋለሁ ኢንሻአላህ። ምናልባት በቀጣይ ወደዚህ ስትመጣ፣ ምናልባት በቀጣይ ነገ በድጋሚ ትመጣለህ እያልከኝ ነው። ነገ ወደ ሌላ ቦታ ስለምበር ለአንተ ብቻ በፍጥነት ተመልሼ እመጣለሁ።